የሽቱ ስጦታ ሰጪና ስጦታ ሁለት በጎ ነገር ቢያመሰግኗቸው አይገፋቸው ነገር ተቀበልኩ ሰጠች እሱም ነበር እዛው ተመልክቶን አለ ካመጣችሁ ሽቱ ሸቶት ተቋድሷል ራሴን ለላሳማ መልካም ጠረንቄ ፈገግታ ቀደመኝ ቅናቴና ነቄ ከስጦታው ሽቱ ከሽታው ለይቶ አየሁት አይኗን ሲያይ እንደወረደለት እንደማታ ሲሳይ ሳቅ ዘገንኩ ከአይኑ ሰው እንዴት ለምኑ ከተረሳ ወዳጅ እንጃ እንኳ መርሳቱን ሽቱ መጣ ብሎ ሳቅ ሞላ በአይኑ በሸተተኝ ቁጥር እሷን እያስታወስኩ ቅናቴን እያሰብኩ ሲሳዩን እያሰብኩ ጠላሁ መልካም ጠረን በጎ ጠረን ሲያጣ ከኔ እየራቀ ስለ እሷ ሽቱ ነው ወይስ ስለ ሽቱ ሲያጉደው የሚመጣ ልቤ ጠረጠረ ጠረን ጠረጠረ ጠረን ጠረጠረ እሷን ነው እኔን ነው ሽቱን ነው ማንን ያፈቀረ ይህ ሽቱስ ይጠረን ከወዴት ነበረ ምን ቢያስታውሰው ነው ትዝታው ከምኑ በአይኑ የሞላ ሲሳይ ሳቅ ያየው ከአይኑ በአይኑስ ያሸተተው ይህ ሽቱ ምኑ ነው መላቢሉኝ የሞኝ ያውም ቀናተኛ ሽቱን አርከፈከፍኩ ስነሳም ስተኛ እርሱም ፍቅሩ ላቀ ያ ሽቱም አለቀ ሽቱ ያለቀለት እሱ ከኔ ራቀ ይህ ሽቱ ምኑ ነው ሽቱም ያስታውሰው የቱ ትዝታ ነው እኔን ነው እሷን ነው ሽቱን ነው ማንን ነው